ሰላም ጤና ይስጥልኝ ተመልካቾቼ፣ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት መረቅ ያለው የዶሮ ታፋ አሮስቶ ነው። ለአሰራሩ አብራችሁን ቆዩ። እንግዲህ የሚያስፈልጉ ነገሮች እዚህ ጋር አስቀምጬላችኋለሁኝ። እየሰራሁም ደግሞ በመሃል እያንዳንዱን እና መጠኑንም እገልጽላችኋለሁ። የፈረንጅ ቃሪያውን በመጥበስ ነው የምንጀምረው። እሳት ላይ እንደዚህ ስንጠብሰው ልክ ይሄ የባርበኪው ፍሌቨር እንዲኖረው ያደርገዋል አሮስቶን። በጣም ያረረ የሚመስለውን ከላይ ማስወገድ። ከዛ ለመፍጨት እንዲመቸን አነሳ አድርገን እንከትፈዋለን። ነጭ ሽንኩርት 4 ፍሬ፣ ዝንጅብል እኔ ተፈጨ ነው ያደረኩት፣ ግን ዝም ብላችሁ ልጣችሁ መክተት ይቻላል። ሩብ ኩባያ የሚሆን ኦሊቭ ኦይል፣ 1 የሻይ ማንኪያ ፓፕሪካ ወይንም በርበሬ ማድረግ ትችላላችሁ ኢትዮጵያ ያላችሁ፣ ግማሽ የሻይ ማንኪያ ቆንዶ በርበሬ የተፈጨ፣ ግማሽ የሻይ ማንኪያ ኦል ስፓይስ። ይሄ የተለያየ ቅመሞች አንድ ላይ ተደርገው የሚሸጡ ናቸው። ከሌለንም ምንም ችግር የለውም። 3 የሾርባ ማንኪያ ሶይ ሶስ፣ 3 የሾርባ ማንኪያ ሬድ ዋይን ቪኒገር። ሬድ ዋይን ቪኒገር ማግኘት ካልቻለን ኖርማል ቪኒገርም ማድረግ ይቻላል። ግማሽ የሎሚ ውሃውን፣ ይሄ የሚያቃጥለው ቺሊ ፓውደር ነው። በዚህ ፋንታኛ በርበሬ ያው እንደ መጠኑ እንደምንፈልገው፣ የማያቃጥል ከሆነ የምንፈልገው ይሄንን አለማድረግ ነው። ከፈለግንም መጨመር በትንሹ ሳይበዛ በጣም ስለሚያቃጥል። ከዛ ሁሉንም አንድ ላይ አድርገን እንፈጨዋለን። እዚህ ጋር ጨውና ሬድ ዋይን ረስቼ ነው። ግማሽ የሻይ ማንኪያ ጨው፣ ሬድ ዋይን ኤኒ ርካሽ ዋይን፣ ከድነን አንድ ላይ እንፈጫዋለን። አሁን ከዛ ቺክናችንን የዶሮን ታፋ በምናበስልበት ሳህን ላይ እናደርግና ሶሱን አሁን ያዘጋጀነውን ሶስ ከላይ አድርገን አንድ ላይ በደንብ ማሸት እንዲዋሃድ በደንብ ውስጡ እንዲገባ።
የስጋ መጥበሻ እናደርግበታለን ከላይ። ሸፍነን ከ30 ደቂቃ እስከ 1 ሰዓት ያህል በደንብ እንዲብላላ ፍሪጅ ውስጥ እናስቀምጣለን። ከ1 ሰዓት በኋላ ኦቨናችንን 200 ዲግሪ ሴንቲግሬድ ላይ እናሰማውና መጀመሪያ ለ1 ሰዓት ያህል እናበስለዋለን። ኦቨናችን ፋን አሲስትድ ከሆነ ማገላበጥ አያስፈልግም። ሙቀቱ እኩል ስለሚዘዋወር እኩል ይደርሰዋል ኤቭሪዌር እና ካልሆነ ግን ከግማሽ ሰዓት በኋላ ቺክኑን መገልበጥ በአንድ በኩል በጣም የበሰለ እንዳይሆን። ያው ከ1 ሰዓት በኋላ እንግዲህ እንደዚህ በጣም ቆንጆ ሆኖ በስሏል። መረቅም አለው። ይሄንን ከሩዝም ጋር ወይንም ከፈለግነው አትክልት ጋር መመገብ እንችላለን። ለግብዣም ለራሳችንም ዊኬንድ ላይ ከቤተሰባችን ጋር ይሄን እንደዚህ ሰርተን መጠቀም እንችላለን። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሞክሩትና አስተያየታችሁን ስጡኝ። እስካሁን ስለተከታተላችሁኝ አመሰግናለሁ።